ሁላችንም መጽሐፍ ያዝን በትንቢተ ዮናስ ምዕራፍ 1 ቁጥር 4 ላይ ያለውን ቃል አብረን እናነባለን ከዛ በኋላ ቁጥር 15ን ደግመን እናነባለን እንደዚህ ይላል የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ተነስተ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ ክፋታቸው ወደ ፊቴ ወጥቷልና በርሷ ላይ ሰበክ ይላል አይደል የእግዚአብሔር ቃል ወደ ዮናስ መጣ ካለ በኋላ የመጣው የእግዚአብሔር ቃል ምን እንዳዘለ ቁጥር 2 ላይ ነግረናል እና ቃሉ የመጣው ዝም ብሎ አይደል በቃሉ ውስጥ የእግዚአብሔር ሊያደርገው ያለ ፕሮግራም አለ ያንንም ፕሮግራም ቁጥር 2 ላይ በግልጽ ለዮናስ ሲነግረው ምን አለ ተነስተ ወደዚያሽ ከተማ ወደ ታላቂቱ ከተማ ወደ ነነዌ ሂድ ክፋታቸው ወደ ፊቴ ወጥቷልና በእርሷ ላይ ምን በል ስበክ እንግዲህ ብዙ ጊዜ የእግዚአብሔር ቃል ሲመጣ አንድ ነገር በደንብ ማወቅ ያለባችሁ በሚመጣው የእግዚአብሔር ቃል ውስጥ ሁሉ ጊዜ የእግዚአብሔር ፕሮግራም አለ በደንብ ጆሮና ልብ ሰጣችሁ እግዚአብሔርን ከሰማችሁት በሚሰሙት የእግዚአብሔር ቃል ውስጥ ሁሌ እግዚአብሔር ሊያስተላልፈው የፈለገ ሊያደርገው ያለውን ፕሮግራም በቃል ውስጥ ነው የሚገልጠው ለዚህ ነው የእግዚአብሔርን ቃል ስንሰማ በጣም ጥንቃቄ ማድረግ ያለብን ሰው አንድ ወዳጁ ሲያወራ ጆሮም ልብም በደንብ እንደሚሰጠው እንደዛ ከዛም ደግሞ በላይ እግዚአብሔር ሲያወራ በቃሉ ወደናንተ ሲመጣ እግዚአብሔር በግላችሁ መሆናችሁ መጽሐፍ ቅዱስን ያጠናችሁ በጸሎቱም ውስጥ እግዚአብሔር ቃል ቢመጣላችሁ እንዲህ ባለ ሁኔታም እግዚአብሔርን ቃል ስትካፈሉ በእግዚአብሔር ቃል ውስጥ ያለውን የእግዚአብሔርን ፕሮግራም ልታገኙት ይገባል አለበለዚያ በእግዚአብሔር ቃል ውስጥ የሚመጣውን የእግዚአብሔርን ፕሮግራም ካላገኛችሁት ሚስ ታደርጋላችሁ የእግዚአብሔርን ፕሮግራም ሚስ አደረጋችሁት የእግዚአብሔርን ፕሮግራም አላገኛችሁት ማለት ቀጥሎ በዮናስ ላይ እንደሆነ አይነት ህይወት ነው ነገር ነው በእኛም ላይ የሚሆነው ትዚላቸዋል አንድ ጊዜ በነብዩ ሳሙኤል አማካኝነት እግዚአብሔር ለሳኦል መጥቶ ምን አለው ሂድና አማሌቅን ፈጽመ አጥፋ እዛ በህይወት ያለው ማንንም ምን እንዳትል እንዳትምር ለምን እንደው እግዚአብሔር እንደዚህ ያለው አማሌክ እስራኤል ከግብጽ ወጥቶ ወደ ተስፋይቱ ምድር ሲሄድ በመንገድ ላይ ይቃወም ነበር ስለዚህ ሂድና አማሌቅን ፈጸመ አጥፋ ከእግዚአብሔር ወደ ሳኦል የመጣ የእግዚአብሔር ቃል ታሪኩን ግን በደንብ ሄዳችሁ ስታጠኑ ሳኦል የእግዚአብሔርን ቃል ሰምቶ ነው የወጣው ኢቨን ከጦርነቱ በኋላ ሳሙኤል መጥቶ እንዴት አደረክ ብሎ ሲጠይቀው የእግዚአብሔርን ቃል ምን ብያለው አለ በድፍረት ፈጽም ያለው አርግ ያልከኝን ሁሉ አድርግ ያለው ሲል ታዩታላችሁ በርግጥ ሳኦል እግዚአብሔር አድርግ ያለውን ነገር አድርጓለሁ ይብላችሁ ሄዳችሁ ስታነቡ በትክክል አላደረገም ታዟል ግን ግማሽ መታዘዝ ነው የታዘዘው ለምንድን ነው ካላችሁኝ በትክክል የእግዚአብሔር ልብ ሳኦል አልገባው ምን ያህል እግዚአብሔር እንደጨከነ ምን ያህል እግዚአብሔር ጨክኖ በሳሙኤል አማካኝነት መልእክቱን ለሳኦል ንጉስ ለሆነው ለቀባው በንግስና ወንበር ላይ ላስቀመጠው ለሳኦል በምን አይነት ጭካኔ እንደነገረው ሳኦል የእግዚአብሔርን ቃል ሰምቷል የእግዚአብሔርን ልቡን ፕሮግራሙን ግን አላገኘም ለዚህ ነው የሰቡትን ሲያስተርፍ የአማሌቅ ንጉስ አጋግን በህይወት ሲያመጣው እንደው እንደ ነገሩ ያደረገው ለምንድን ነው ካላችሁኝ በትክክል ያለ መስማት ችግር ሳኦልን ዋጋ አስከፍሎታል መንግስት አስከፍሎታል እግዚአብሔር መንግስት ነው ከሳኦል የወሰደው ወዳጆቼ ልንገራችሁ የእግዚአብሔር ቃል ሲመጣላችሁ እጅግ ጥንቃቄ አድርጉ ለምትሰሙት ነገር በትክክል የእግዚአብሔር ልቡ ይግባችሁ ምክንያቱም እግዚአብሔር ሊያደርግ ያለውን ነገር የሚገልጠው በቃል ውስጥ ነው መጽሐፍ ሲናገር ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካ ታበቅልና ታፈራዘን እንደሚያደርጋት ካፌ የሚወጣው ቃል ይለይለኔ የልቤን ይፈጽማል የላኩትን እግዚአብሔር በእኛ መካከል በህይወታችሁም በአገልግሎታችሁም በሁሉ አቅጣጫ ሊያደርግ የሚፈልገውን ነገር በቃሉ አማካኝነት ነው የሚልክላችሁ በዛ ቃል ውስጥ ያለው የእግዚአብሔር ልብ ካልገባችሁ በዛ ውስጥ ያለው እግዚአብሔር ሊሰራ ያለው ፕሮግራም በደንብ ካልገባችሁ ትተላለፋላችሁ ከእግዚአብሔር ጋር መተላለፍ ደግሞ ዋጋ ያስከፍለናል እኔ ለባርካችሁ በዚህ ማታ ልመርቅስ አይደል እዚህ ቆምኩት
እግዚአብሔርን ስትሰሙ የእግዚአብሔር ፕሮግራም የልቡ አጀንዳ ሊል የፈለገው ነገር በኢየሱስም ይገለጥላችሁ እኔ ደግሜ ባርካለሁ አሜን ለሚልኝ ይሄ ነገር ለገባው እግዚአብሔር በህይወታችሁ ሲናገር ቃሉን ሲልክላችሁ በዛ ቃል ውስጥ ሊያደርገው ያለ ሊሰራው ያለ የእግዚአብሔር ፕሮግራም በኢየሱስም ይገለጥላችሁ አሜን መጽሐፍ ሲናገር የቃል ፍቺ ምን ይላል ይላል ያበራ አሜን ያብርሃን ያገኛችሁ አሜን አሜን ነው ወይ አዎ አንዳንዴ ሰው ከሰው ጋር ቁጭ ብላችሁ ያወራችሁት ያለው ነገር አንዳንድ ሰው አልገባውም ብላችሁ ስታስቡ ደግማችሁ እማውራው ነገር ግን እየገባ ነው ለኔ ፈለኩት ነገር ግን ገብቷል ለምን አንዳንድ ሰው የሚሰማችሁ ይመስላል እንዴ ነቀንቃል አንዳንዴ ፈገግም ይላል አልሰማችሁም በትክክል እየሰማ አይደለም የብዙ አማኝ ችግር ምንድነው ያለ መስማት ነው በትክክል ያለ መስማት ነው ብዙ በትክክል አልሰማም አሁን ዮናስ አልሰማም ወይ ካላችሁኝ ዮናስ ሰምቷል አላማው ገብቶታል እግዚአብሔር የሰጠው ተልኮ ገብቶታል ምንድነው ተልኮ ሶስተን የነገረው ተነስ ሂድ ስበክ ግን በተነስ በሂድና በስበክ ውስጥ ያለው የእግዚአብሔርን ልብ ግን ዮናስ አያውቀው ለምን ካላችሁኝ ቀጥሎ ባለው ቁጥር ዮናስም ተነሳ ይልና ወደ ነነዌ ሂድ የተባለ ዮናስ ዋጋም ከፍሎ ወደ ተርሴስ የምትሄድ መርከብ ውስጥ ተሳፈረ ይለናል ከእግዚአብሔር ኮበለለ ከእግዚአብሔር ፊት ሄደ ይለናል መጽሐፍ ሲናገር ለምንድን ነው ዮናስ ወደ ነነዌ ያልሄደው ለምንድን ነው ወደ ተርሴስ ያው ዋጋ ከፍሎ ላለመታዘዝ ዋጋ ከፍሎ ዮናስ ወደ ተርሴስ ሄደው የሚለውን ነገር መጣገኙት ትንቢት ዮናስ ምዕራፍ 4 ከቁጥር 1 ጀምሮ ዮናስ ተቆጥቶ የጸለየውን ጸሎት ስትመለከቱት ነው ለእግዚአብሔር እንደዚህ ይለዋል እኔ እኮ አቃለሁ አንተ አለው ቸርነ ሩህሩነ ልብ የሚመለስ የምትጸጸት አምላክ ነ እኔ ያኔ ገና ሰፈር ያለው ሂድ ወደ ነነዌ ስትለኝ ወደ ተርሴስ ተሳፍሬ ሄድኩበት ምክንያቱ ይሄ ነው አቃለሁ አንተ ሩህሩነ ትመለሳለ አሁን ተቆጣው ብለ አሁን ደግሞ ከቁጣ ትጸጸታለ ቸርነ አንተ አገርምም ዮናስ ወደ ተርሴስ እንዲሄድ ያደረገው ምክንያቱ ይሄ እንደሆነ እግዚአብሔርም አወቁ ምን የሚለው የእግዚአብሔር ቃል እግዚአብሔር ቸር ነው እግዚአብሔር ይቅርባይ ነው እግዚአብሔር ሩህሩ ነው እግዚአብሔር ማህሪ ነው እግዚአብሔር ከቁጣ የሚጸጸት አምላክ ነው ይሄ ታዲያ ዮናስን ለምንድን ነው ወደ ነነዌ እንዳይሄድ ተልኮን እንዳይፈጽም የከለከለው ካላችሁኝ ዮናስ እግዚአብሔር ቸር እንደሆነ ያውቃል እንጂ ዮናስ እግዚአብሔር ፍቅር እንደሆነ ያውቃል እንጂ ዮናስ እግዚአብሔር ይቅርባይ እንደሆነ ያውቃል እንጂ ዮናስ የእግዚአብሔር ፕሮግራሙ የቅርብ ማለቱ ፍቅር መሆኑ መጸጸቱ ለምን እንደሆነ አይገባውም የእግዚአብሔር ልቡን አላገኘውም እግዚአብሔር ይቅርባ የሆነው እግዚአብሔር ማህሪ የሆነው እግዚአብሔር ፍቅር የሆነው ለምንድን ነው ካላችሁኝ አላማው አንድና አንድ ነው ማዳን እስቲ አሜን በሉ አሜን ዮናስ እግዚአብሔር ፍቅር እንደሆነ ያውቃል እንጂ የእግዚአብሔር ፍቅር የተገለጠው ለማዳን እንደሆነ ግን አያውቅም እግዚአብሔር ቸር እንደሆነ ያውቃል አልገባውም የእግዚአብሔር ፕሮግራምን አላገኘው እግዚአብሔርን ያውቀዋል ግን የእግዚአብሔር ፕሮግራም ግን ምን እንደሆነ ግን አያውቀው እግዚአብሔር ቸርነቱን ለምን እንደሚገልጥ አያውቀው ለዚህ ነው ወደ ተርሴስ ሄድኩት ነው ሚለን ዮናስ የትንቢት ዮናስን መጽሐፍ ግን ስታነቡ የመጽሐፍ ዋና ሐሳብ ያለው በምዕራፍ 2 ቁጥር 9 ላይ ማዳን የእግዚአብሔር ነው በሚለው የዮናስ ጸሎት ውስጥ ነው የምታገኙት ሚገርማችሁ ዮናስ ባሳነባሪ ሆዱ ሲሆን ማዳን የእግዚአብሔር ነው የሚያድን እግዚአብሔር ነው ምህረት የሱ ነው ይላል ለነነዌ ሰዎች ሲሆን ግን ማዳን ለሱ ማዳን ለሱ አድነኝ ለነነዌ ሲሆን ግን ይቆጣል አቃለ ምዕራፍ 4 የታጆቹ ታነቡ ዮናስ ተቆጣ ብቻ አይደለም ይለው ዮናስ ግደለኛ ሌላ ግደለኝ ብሞት ይሻላል ይሄን ህዝብ ከመታደነው አለ እኔ ብሞት ይሻለኛል እግዚአብሔር በዮናስ እጅግ እስኪገረም ድረስ ወዳጆቼ ሆይ እግዚአብሔር ይግባችሁ እስቲ አሜን በሉ ባካችሁ አጠገባችሁ ያለው ሰው እንደዚህ ስትሉ ባርኩት እግዚአብሔር ይግባህ በሉት ፕሮግራሙ ይግባህ በሉት አላማው ይግባህ በሉት አቦ ለባርካችሁ እግዚአብሔር ፕሮግራሙ ይገለጠላችሁ እንዳትጣሉ ያረጋችኋል ከእግዚአብሔር እንዳትጣሉ ያረጋችኋል
እሺ ዘለል ልበልና ቁጥር 4 ላምቦ እግዚአብሔር በባህሩ ላይ ታላቅ ነፋስን አመጣ በባህሩ ላይ ታላቅ ማዕበል ወደ መርከቢቱም ልትሰበር ቀረበች ቁጥር 15 ዮናስን ወስደው ወደ ባህር ጣሉት ባህሩም ከመናወቱ ጸጥ አለ ዮናስ ወደ ተርሴስ የምትሄዷ መርከብ ከተሳፈረ በኋላ መጽሐፍ ሲናገር እግዚአብሔርም በባህሩ ላይ ነፋስን አመጣ ይላል ከዛ ታላቅ ማዕበል ተነሳ መርከቢቱም ልትሰበር ቀረበች ዮናስ የገባባት አንድ ያልተዘዘ ሰው የገባባት መርከብ ናት የተናወጠችው እንዲናወጥ ያደረገው ግን የሚገርማቸው ራሱ እግዚአብሔር ነፋሱ እንዲነሳ ያደረገው ራሱ እግዚአብሔር በባህሩ ላይ ነፋስን ያመጣው ራሱ እግዚአብሔር ማዕበሉን ያስነሳው ራሱ የማዕበሉ ባለቤት እግዚአብሔር አገርም ያንዳንድ ማዕበሎች ምክንያት እግዚአብሔር እንደሆነ አንዳንድ ነፋሶች የሚነሱት ከራሱ ከእግዚአብሔር ህይወታችሁን አንዳንዴ ቆም ብላችሁ ስትመለከቱ ስታዩ ራሳችሁን ስትጠይቁ በአገልግሎታችሁም በተዳራችሁም በጤንነታችሁ አንዳንዴ ቆም ብሎ መጠየቅ ጥሩ ነው አንዳንድ ነፋሶች መነሻቸው እግዚአብሔር ነው ዮናስ ወደ ተርሴስ የምትሄደው መርከብ ውስጥ ከተሳፈረ በኋላ በጣም ከተነሳው ነፋስ የተነሳ በጣም ታላቅ ማዕበል ስለነበረ በዛ ያሉ መርከበኞች ማዕበሉን ለማሸነፍ በጣም ብዙ ጥረት ያደርጉ ነበር በጣም ብዙ ይታገሉ ነበር በመርከቢቱ ውስጥ ያለው ንቃ መርከቢቱን ድቀልላቸው ያወጡ ይጥሩ ነበር እና የመርከቢቱ ካፒቴን በቃ አንድ የሆነ ውሳኔ ላይ ደረሰ አሁን በሚያደርጉት ነገር ከዚህ በፊት ድንገት መርከበኞች ስለሆኑ ማዕበል አጋጥማቸው ሊሆን ይችላል ነፋስ ተነስቶባቸው ሊሆን ይችላል ከዚህ በፊት የነበራቸው ልምድ አለ ማዕበልን የማሸነፍ ልምድ ነፋስን የማሸነፍ ልምድ እሱን በሙሉ ከተጠቀሙ በኋላ አሁን በራሳቸው ልምድ የሚያሸንፉት አይነት አይደለም ነፋስ የመጣው ዴ እግዚአብሔር ያነፈሰውን ማን ነው ያቆመው እግዚአብሔር ያስነሳው ማዕበል በተጸለይ በዘይት አልፏል እንዴ ለምሳሌ አንድ ሰው በትዕቢት እየተጓዘ ከሆነ መጽሐፍ ሲናገር እግዚአብሔር ትዕቢተኞችን ምን ይላል ይቃወማል ይቃወማል ማለት ሪዚስት ያረጋቸው እግዚአብሔር መንገዳቸው ላይ ይቆማል ወይ ደግሞ በራቸው እንዳይከፈት እግዚአብሔር በሩን ጥርቅም አድርጎ ይዘዋል ይታይ እንግዲህ እግዚአብሔር ጥርቅም አድርጎ ያዘውን በር እኔ ወንድም ቃል በማውጣት ስታገል አሁን ራስን ነው ቆመ መታየው ምንድነው እኔ ጋር ያለው ነው ምንድነው የኔ ችግር ነው እኔ አሁን እግዚአብሔር ክፉ አምላክ ነው ይያልኩ እየሳልኩላችሁ አይደለም መጽሐፍ እግዚአብሔር መልካም ነው ይላል እግዚአብሔር እረኛ ነው ይላል አንዳንድ በግን አስቸጋሪ ነው ከብታል እረኛው በሚያሰማራበት ሳይሆን እረኛው በማያሰማራበት በተቃራኒ ወደ አውሬ መሄድ በግ አለ ሸፍቶ መሄድ እንቢ ብሎ መሄድ ባለመታዘዝ መሄድ ላጥላጥ ብሎ መሄድ አሁን እረኛው እንደዛ እየተከተለ እንተናይልም ለምን በገባበት ነገር ራስ ተወጣለ እንጂ የተጸለየበት ዘይት አይወጣ የመርከቡ ካፒቴን አንዱ ሳሬ ላይ ደረሰ አሁን አለ ሁላችንም ወደ አምላካችን መጸለይ ያለብናል ከዛ ሁሉ ወደ አምላኩ ሲጸልይ አንድ ያልታዘዘው ሰውዬ ያውም ወደ ውስጠኛው ክፍል ገብቶ ተኝቷል ይላል ሁሉ ይጮሃል ወደ አምላኩ ይጸልያል ያልታዘዘው ነገርዬ ውስጥ ገብቶ ካፒቴኑ ሲያገኘው እያንኮራፋ ነው አንተ ተኝታል አለው ተኝታል አረ እንዳንጠፋ እስቲ ተነስና ወደ አምላክ ጸልይ አምላክ ይሰማ እንደሆነ ጥራ አምላክን አያችሁ አንዳንዴ በህይወታችሁ ላይ አንዳን ያለመት በህይወታችሁ ነፋስ እንዲነሳ ማዕበል እንዲነሳ እንዳትሄዱ እንዳትቀጥሉ የያዟችሁና የጋረዷችሁ ነገሮች በህይወታችሁ ተጣብቀው ሰስፔክት ማታረጓቸው ነገሮች ናቸው ያ ሁሉ ማዕበል ያ ሁሉ ነፋስ ያ ሁሉ ጩኸት ያ ሁሉ ነገር ሲል ዮናስ ግን ተኝቷል ምክንያቱን እኮ እናቀዋለ መጻፉን ስለምናቀው ማን ነው የማበሉ የነፋሱ ምክንያቱ ማን ነው በማን ምክንያት ነው የመጣው በዮናስ አረለ ዮናስ አረለ ምክንያቱ አሁን ምክንያቱ ግን ተኝቷል ያውም ውስጥ ገብቶ እንዳይታይ ሁሉ ይጮራራታል ሁሉ ይጫጫዋል ምን አንተ ነህ ባባለ ሁሉ ጂጦ ቋቋባል ዋናው ግን ተኝቷል ውስጥ
የማዕበሉ ምክንያት ተኝቷል ወዳጆች አንዳን በህይወታችሁ እንዲና እንዲ ያረጋችሁ አሉ ምክንያቶችን ቆም ብላችሁ በመንፈስ ቅዱስ አማካኝነት ፈልጋችሁ ካላገኛችሁት በስተቀር አንዳንዱ በህይወታችሁ ተጣብቆና ተመሳስሎ ነው ያለው የቱኛው እንደሆነ አታውቁት መጽሐፍ ስለ ኤፍሬም ሲናገር ኤፍሬም አዛብን ሄዶ ተደባለቀ ይለናል አረለ ኤፍሬም እንዳልተገላበጠ ቂጣ ነው ምን ማለት ነው ኤፍሬም እንዳልተገላበጠ ቂጣ ነው ማለት በአንድ በኩል አሯል በአንድ በኩል ደግሞ ሊጥ ነው በአጠቃላይ አይበላም ለምን ካላችሁኝ ምክንያቱ ምንድነው ኤፍሬም ሄዶ አዛብን ምን አላቸው ተደባለቀ ሄዶ ጆይን አደረገ ገባ ፈኑ ደስ ይላል ጨዋታው ደስ ይላል አብራቸው ገባ አብራቸው ይላል አብራቸው ማኪያቶ ይጣጣል ምክንያቱን አያቆም ግን ጥቅም አለባ አደረጉት ታቃላችሁ ለካ የተጣበቁት አዛም ናቸው የኤፍሬም ጉልበት የበሉት በዘበዙት ይላል አላወቀም አገርም ምን አላወቀም እነሱ እንደሆኑ አላወቀም ሽበት ወጣበት ጊዜው ሄደ ሲዝን አለፈበት አላወቀም ኤፍሬም ለካ ሄዶ የተደባለቃቸው ናቸው ጉልበቱን እየበሉት የነበረው ወንድሞቼና እህቶቼ ዛሬ ምላችሁን ነገር በደም አንዳንድ በህይወታችሁ ላይ ማዕበል እንዲነሳ ወጀብ እንዲነሳ የማይሆን ዋጋ እንድትከፍሉ መከራ ውስጥ እንድትገቡ አገልግሎታችሁ እንዳይወጣ ነገራችሁ እንዳይሳካ እያደረገ ያለው ሰይጣን ብቻ አይደለም ብዙ ጊዜ እጃችንን ምንጠነቁሎ ወደሱ ስለሆነ እንጂ ሰይጣን ነው መሬ ነዘጋው ሰይጣን ነው ያያዘብኝ ሰይጣን ነው እንደዚህ ያደረገኝ ሰይጣን ነው አሁን ይወላችሁ እንግዲህ እነታው ስሙኝ አንድ አንዴ በህይወታችሁ ተጣብቆ ይጠቅመኛል ያላችሁት ጊዜ የሰጣችሁት ነገር ነው የማበሉ ምክንያት አታቆትም አንዳንዱ ገብቶ ተኝቷል ወይ እሱም አይደለም ነው የምትሉት በፍጹም እሱ እንደሆነ ሰስፔክት አታደርጉ እንደውም የማትጠረጥሩትን ጠርጥሩ ከዚህ ማታ ጀምራችሁ አታገባቸው ነው ሰው ከዚህ ማታ ጀምራ ማጠረጥረውን ጠርጥር በሉት አው ቆም ብላችሁ ህይወታችሁን ካላጸዳችሁ በስተቀር ቆም ብላችሁ ህይወታችሁን ካላያችሁ በስተቀር ወዳጆቼ እግዚአብሔር ያስነሳውን ንፋስ በምንም አታቆሙትም በቴክኒክ በታክቲክ በምንም አይቆምም ዝም ብላችሁ ዋጋ እየከፈላችሁ ነው የምትሄዱት ምንድነው ጊዜ የሰጣችሁት ነገር ምንድነው ዋጋ እየስከፈላችሁ ያለው ነገር ምን አለበት ቆም ብለን ብናስብ ምን አለበት መንፈስ ቅዱስን ብንጠይቀው በእያንዳንዳችሁ ላይ የእግዚአብሔር ፕሮግራም አለ በእያንዳንዳችሁ ላይ እግዚአብሔር ሊሰራ ያለው ነገር አለ ጌታ ምስክሬ ይምላችሁ እያንዳንዳችሁ ለእግዚአብሔር ታስፈልጋላችሁ የማይሆን አይነት ዋጋ መክፈል እንድትከፍሉ እግዚአብሔር አይፈልግም የማይሆን አይነት ዋጋ መክፈል የማይሆን አይነት በትዳራችሁ በጤንነታችሁ አቅጣጫ በአገልግሎታችሁ በስራችሁ በሁሉ ነገር ቆም ብላችሁ አንዳንዴ ምንድነው ሚስ ያደረኩት ምንድነው ለማይሆን ነገር ጊዜ ሰጠሁት ከምን ጋር ነው እጄ የተጣበቅኩት በመዝሙር መጽሐፍ ምዕራፍ 1 ላይ የምታገኙት ያመስግን ሰው በከፎች ምክር አልሄድም በዋዘኞች ወንበር አልቀመጥም በኃጢአተኞች መንገድ አልቆምም አለ እሱን ሰው ሲነግረን ይሄ ሰው በወንዝ ዳር እንደተተከለ አይነት ዛፍ ነው ፍሬዋን አመቱን ሙሉ እንደሚሰጥ ቅርንጫፎቹ እንደማይደርቁ የሚሰራው ስራ ሁሉ ምን ይላታል ይከናወነ ለምን ካላችሁኝ ምንድነው የዚህ ሰው ኳሊቲ እንቢ በዋዘኞች ወንበር አልቀመጥም በኃጢአተኞች መንገድ አልቆምም አልሄድም የሚያስመልጣችሁን እውነት ልንገራችሁ ማዕበል ሁሉ ከሰይጣን አይደለም አንዳንድ ዝም ብላችሁ ዋጋ የምትከፍሉት ከምንም ነገር ተነስተው አይደለም በህይወታችሁ ተጣብቆ ጊዜ የሰጣችሁት ቦታ የሰጣችሁት ነገር ነው እየበላችሁ ያለው ታውቃላችሁ አይደል ምስት እንዴት እንደሚበላ አታውቁም ምታቆ ስትወድቅ ነው ሚጋባህን ራስ ውይ ምስጥ በልቶት ነው ወደቀው ነው የሚባል ከውጭ አይበላህም ከውስጥ ነው የሚበላ ከውጭ አለክ ከውጭ ዛፉኩ አለ ከውስጥ ተበልቶ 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 አልቋል አንድ ቀን ዛፍ ፍለ ግዴላችሁ ዛሬ ማታ መንፈስ ቅዱስን ጠይቁት
من دنو بهيوتي لاي تتعبقو جيزي ستتشو لما أبلم لو جبم بني وطلع إيال لفلا اللو نقر تتعياك ونقر من دنو عندنا ونطول نقر عشو عندنا إجاتشو لأهلو موبايل اندميو لا مسلين يجلال إجاتشو لأهلو موبايل لا يمانا يجلال لم رمى يونو برم بيونال اكزيابير اندت درسو كفلقو እዛ እግዚአብሔር እንድትገቡበት ከፈለገው ከዛ እግዚአብሔር ከሰጣችሁ ከፍታ እግዚአብሔር በህይወታችሁ ከሚያደርገው ነገር የሚያጎላችሁና የሚያስቀራችሁን እንደውም ደግሞ ይባስ ብሎ ደግሞ ዋጋም ያስከፍላችሁን ነገር ወቁ። እነኚህ ሰዎች ካፒቴኑ ልክ ወደ አምላካቸው ከጸለዩ በኋላ ቀጥሎ ምንድነው አደረጉ ቢለን ጣ ተጣጣሉ በጣም ማለ ወደቀ በዮናስ ላይ ጠየቁት ማነ ከኔ መጣው ወዴ ነው የምትሄደው ነገራቸው ሳይታዘዝ አምላኩን እንደወጣ ነገራቸው አወራቸው ይሄ ነው እኔ ምክንያቱ አለ አንተ ነበርክ መርከብ ስታምስ የነበረው አንተ ነበርክ ያ ሁሉ ቃ እንድት ባንተ ምክንያት ነው ምን እናደርጋሉት በቃ አውጥታችሁ ጣሉኝ አለ አውጥታችሁ ጣሉኝ እኔ ነኝ ያለ መታዘዝ እኔ ነኝ ከአምላክ የተጣላሁት እኔ ነኝ ችግሩ ሀየ ችግሩን ሲያገኙት ቀጥሎ ራሩለት ማለት እንዴት አርገው ባህር ውስጥ ይከተቱት ስለዚህ እንደምንም እየቀዘፉ ወደ የብስ ለመድረስ በጣም ጥረት አደረጉ ይላል መጽሐፍ ሲናገር እንደው ማዕበሉ ከፋባቸው ይላል እንደዛ ሲያረጉ ስለዚህ ያለመታዘዛችሁን ወይኑ ዋጋም ያስከፍላችሁን ያንን ነገር ፈልጋችሁ ካገኛችሁት ምንድነው ማድረግ ያለባችሁ አውጥቶ መጣል እስቲ አሜን በሉ ቢያምም ቢጠቅምም ግን አውጥቶ መጣል ለምን አውጥተው ሲጥሉት መጽሐፍ ሲናገር ቁጥር 15 ላይ እንዳነበብኩላችሁ ጸጣለ ይላል ባብሎ ጸጣለ ይላል እነሱም አጉል ከሆነ ዋጋ መክፈል እግዚአብሔር አተረፋቸው ስለዚህ በህይወታችሁን ቼክ አድርጉ ዛሬ ህይወታችሁን ቼክ አድርጉ የማይሆን ዋጋ እንዳትከፍሉ የኔ አገር ሰው ሲተረት ምን ይላል መሰላችሁ አስተውሎ የሚራመድ ረጅም ርቀት ይጓዛል ወይም ብዙ ርቀት ይጓዛል ይላል ብዙ መሄድ ተፈልጎ ይለ ብዙ መስራት ተፈልጎ ይለ ብዙ ማገልገል ተፈልጎ ይለ እግዚአብሔር ይሰጣችሁ ከፍታ ላይ መድረስ ተፈልጎ ይለ እናንተም ልጆቻችሁም ተዳራችሁም ነገራችሁም ሁሉ እንዲከናወን እንዲሳካ ተፈልጎ ይለ አሁን ቆም ብሎ ማስተዋል ጥሩ ነው ቆም ብሎ ህይወት መፈተሽ ጥሩ ነው ምንድነው አጉሉ ዋጋ ያስከፈለኛ ዮናስን ሚያዝ ጥሩ ነው ዮናሳችሁን ፈልጋችሁ ያዙት ዮናስ ያለመታዘዝ ምክንያት ነው ዮናሳችሁን ግን ፈልጋችሁ በያዛችሁት ጊዜ ግን እንዳትሳሱለት ለመጣል አውጥቶ ለመጣል እንዳትሳሱ ለማቆም እንዳትሳሱ ለመለየት እንዳትሳሱ ጉልበታችሁን እየበላ ካለ ለመለየት እንዳትሳሱ ከምንም ነገር እንዳትሳሱ በቃ እነኚህ ሰዎች ከማዕበል የተረፉት ቀጥሎ ካለው ሞት የተረፉትም በዚህ ምክንያት ነው። እግዚአብሔር ይርዳ። አሜን። በጌታ በኢየሱስም እግዚአብሔር መንፈስ ቅዱስ ህይወታችንን እንድንፈትሽ ይርዳ። አሜን። አገልግሎታችንን እንድንፈትሽ ይርዳ። አሜን። የትኛውም እግዚአብሔር ያልወደደው አለመታዘዝ በእኛ መካከል በቤታችን በትዳራችን በአገልግሎታችን ላይ እግዚአብሔር ፈልገን እንድናገኘው ይርዳ። አሜን። የመጨረሻችን ቢያችሁ ጸልይላችኋል ይላችሁ የትኛውም አይነት ዋጋ የሚያስከፍላችሁን ያንን ነገር እንድታገኙት ዛሬ ማታ እግዚአብሔር አይኖቻችንን ይከፍታል አሜን እስቲ አሜን አንዳንዴ ገጥዋችሁ እንደሆነ አላቅም ልክ አንዳንዴ ቤት ስትገቡ ቤታችሁ ይሸታል በጣም ከባድ ሽታ አለ እና ከሽታው ጋር መቀመጥ ካልፈለጋችሁ የምታደርጉት ነገር ምንድነው ቤታችሁ መፈተሽ ሽታው ከየቱ ጋር እንደሆነ አለበለዚያ ሽታው ይገላል አለበለዚያ መቀመጥ አትችልም ልታረገው የምትችለው ነገር ምንድነው ቤትን ትፈትሻል ስሙኝ ወዳጆች ሶፋውን አንስታችሁ አልጋውን አንስታችሁ ምንጣፉን አንስታችሁ ቤቱን አመሰቃቀላችሁ ሚያስከፍለውን ዋጋ ከፍላችሁ ለምን አለበለዚያ እዚያ ቤት አታድሯትም አንዳንድ ቤት ውስጥ አይጥ ይሞታል
ayat ramu zikah ni mautku tular lemi mautau. Anda undo undo anda undo ayat ramu simut agu agul buat lemi mautau. Ayat kagematu garlala manor matara kau negar bandingno. Waka takapal Allah baka. Tafat shala betul. Engkau fenat tabio. Kazas yannen ko shasha bagenya hoki ze. Fristas kamu tual. Yannen. Aku tak nak mentero. Mana kagemat gaman rival? Aku tak nak mentero al. Tidak nual. Mungkin ya, leh lecik guru caca. Mungkin ya sesat atau nuru. Ihi mat abing kaziat nasam. Ihi mat abing kaziat. Cuma agan enten lec. Eci jinni no. Eh enten gaya terserabi. Minim jinni menam negeri ilam. Andando mungkin ya tu rasen. عالم اسمعتنه عالم التعززنه هيوتن عالم فتشنه جيزي ست او نقرنه يتدبع لك او نقرنه انبياء لك او نقرنه واقام يسكفله دي مكنياتو عانتا هونه چگروكو عاندان دي نقر سي سوى ربنكو بطعم كبارنه چگرو عانتا هونه چگرون زور لما عدرك نبي بقالة يتبع لك ببوتاو لكر يكزي هابير سون دزي قبيتش يكالاوتا Nyaman sahaja cuma kerana naik talen. Anda mungkin boleh jadi orang lelaki yang boleh mikir terlalu lela. Nabi jin tanah kat ira le, zam kal tak sot talle. Berhazar cikguru antena, zari cikguru linger rasen. Atau kau cakap rasen apa lut? Gizi set atau negar no lut? Hiutin selal fatih kena balut. Manfas kedusun selal semua no balut. Mahalila indah zimil kalal, but awak no mood doin kan? Indah zim, yo nacin sifra abu boal lela. Yoi nacin sifra abu boal. Malam gizau ya free gizau. Ile nak katelo, yoi nacin ane botah. Yang niat afutin, teka ken kabaru cul adi nacu azulri la. Agar mem botah angkuan dasar acu andan rojut teka ken nacu. Gen yoi ane botah yang mafras gina kamal nacu. Yale free ada boal. Agal gelot yale free. Negeri yale free. Badu ya raga, negar indah sakal ya raga, hulle mukhari thonal. Aun mewata w nengin madenno, adunu meazno, hiwat mafatishno, agal gelot mafatishno. Gede Allah cuma dah jocewe, zare mata manfas kedu saina cini nikaftawar. Ya kufu yohono, hiwat acerin, ya bela, ya masak akal, ya lefre, ya dergan negar, bagai tabah Yesus menizawalnya. Terdapat kuaik aram menizawalnya. Ziarah rayno cacin ini kafthawan. Sama. Lama sahle, mungkinnya tu kufu balin jernat, kahona, kufu balin jernat, melka meta balon amal, lias om salam bicin, sunche kemara galat. Ziarah itu. Kita masih kerenu. Yohanes sewujud betah cewa arfan. Yohanes sewujud kag ziarah gar zare mata. Irk salam ya dergu. Yannen kafunagar. Manfas kerusain acewa dikaftenna. Salam ya genyut. Out atau salam mitalut. Kazanagar salam milayu. Ya amla kag ziarah masih kerenu. Kag ziarah kerewuni sat acewa. Kag ziarah dili sat acewa. Aau dili nanti no. Kita masih kredit dalam nanti no. Ziarah berbalik fira raga cua. Ziarah berlat arah cua negar tenor Allah cua. Kena dah tenor umi raga cua negar kita zari mata dina cua tiada Allah cua. Pusu negar Allah mifal lagu. Mana fasik itu semua orang tu bicara dia tak juga tak cua mending nak ni mata tu. Mending nak ni depan negar. Mending nak dalut ayat daraging. Mending nak gizi setaut. Mereka gulubat ini ya bela ya Allah. Mending nak dalut akam ayat daraging. Dal saraya daraging. Ndalut ayat daging. Mungkin atau biasa maut itu membit dems Allah. Yang negar kain negar Allah. Zaman negar lain dal ders anda ayat daging negar mendino. Terlilit arahlah mandar lu terinishno. Tak anda tak umut mifalik orang negar Allah manfas kedus. Embi anda tulu mifalik orang negar Allah. Alat dawalik anda tulu mifalik orang negar Allah. Anda nur bersihasi orang anda nur bembitanu mentalfut. Sari manfas kedusan semua gede lah cum. Ani negara cum allah belum nyal gitu. Mana ni memang galat program arah lembaga beri allah. Lara sah cum negara cum. Lara sah cum.
ጠይቃቸው አጥቁ ለምንድን ነው የኔው ተማ ለምንድን ነው ክንውን ያጣውት ለምንድን ነው ፍሬ ያጣውት ለምንድን ነው ባገልግሎቴ ሰክሲድ ማላረገው ለምንድን ነው የጀመርኩት መልካም ነገር ይዤ ማልቀጥለው ምንድን ነው ችግሩ እነዚህ ብላችሁ ካልጠየቃችሁ ይሄ ኖርማል አይደለ እኔ ኖርማል ነው ብያለሁ አላምን መጠየቅ አለባችሁ ስለዚህ እግዚአብሔር እንደዚህ በላቸው ነው ያለኝ ይሄን አውራቸው ነው ያለኝ ቀጥሎ በመንጸልየው ጸሎት እግዚአብሔር አይናችንን እንዲከፍት የኔንም የናንተንም እንዲከፍት እንጸልያለን ከዛ በኋላ ያንን ክፉ ነገር ስናገኘው ከህይወታችን እንቆርጠዋለን እናስወግደዋለን አንዳንዶቻችን የጌታ ጸጋ ይረዳናል አንዳንድ ጓደኝነትን እንቢ እንላለን አንዳንድ ጊዜ የሰጣናቸው ነገሮች እናቆማለን አሜን ነው ወይ አንዳንዶች ሞባይላችንን ወርውረን እንጥላለን አሜን በሉ እኔ ነው በዚህ ዘመን ሰው ከሆዱ አይደለም መጾም ያለበት ጾም ጸሎት የሆድ አይደለም ዘንድሮ መሆን ያለበት የዘንድሮ ጾም የዚህ ነው መሆን ያለበት አዎ እነቱ ይሄ ነው አቃ መንገድ ፈትሹ አንዴ ራይል የማን ያዕቆብ ሚስት ያባቷን ጣውት ይዘው ወጣች ከቤት ሲወጡ ሰውየው ደግሞ ጣውቱ ስለተወሰደ ያዕቆብን ማሳደር ሰውን አዛቦ ጣውቱን ማስበለስ ነው እሷ ለካ ደብቃ ነው ወጣችው ያዕቆብ አላየ ከጀርባ ላባ ይሮታል ይከተሏል ያዕቆብን ይሄ ሰውዬ ደግሞ ምን ቀረው ይሄ ሁሉ አመት ዋጋ አስከፍሎ አሁን ደግሞ መንገድ ላይ ምንድን ነው የሚፈልገው ለካ አጠገቡ ያለች ችግሩ ደብቀ ይወጣች የደብቃችሁት ፍቱ ስለዚህ የሞተ ነገር ባለበት ጥንባን ሳይሰበሰባል ያዛችሁትን አንዳንዴ ለምንድን ነው ሰይጣን ምገ ለምንድን ነው አጋንንት ለምንድን ነው በቃ አንዳንድ ነገሮችን ይዛችሁበታል አቃቁሙ ተው ይወጣችሁ ፈትሹ ከእግዚአብሔር ጋር ታረቁ መንፈስ ቅዱስን ስሙ እግዚአብሔር መስማት ድል እስቲ አሜን እግዚአብሔር ይርዳል አሜን ደሞ ያግዘናል ዛሬ ማታ በኢየሱስም እግዚአብሔር ባለ ድል ያረጋናል እግዚአብሔር በዚህ ዘመን ባለ ድል ያረጋናል ባለ ፍሬ ያደርገናል በኢየሱስም ከፍሬ የሚከለክለን ከድል የሚከለክለን ከመከናውን የሚከለክለን ምንም ነገር ዛሬ ማታ በመንፈስ ቅዱስ አማካኝነት እግዚአብሔር ከህይወታችን ላይ ይቆርጣዋል አሁን አሜን ብላችሁ ተባበሩ ይቆርጣዋል በኢየሱስም ከቤታችን ይቆረጣል ሊጣቀመን የሚችል ነገር እንኳን ቢሆን ጊዜ የሚያዳብረን ጌታ ግን ያልወደደው በሕይወታችን ዋጋ ያስከፈለን የትኛውም ነገር በኢየሱስም ይቆረጥ ገለባ በሳት እንደሚበላ እንደዛው በኢየሱስም በሳት ይበላ የማትከብርበት ከሕይወታችን ይንከባለል የማትወደው ከሕይወታችን ይነሳ አገልግሎታችን እንዳይወጣ ጋሬጣ የሆነ ነገር በኢየሱስም እግዚአብሔር ከህይወታችን ቢያመንም ቁረጠው አንሳው በኢየሱስም